سلام جايز እንደምን አላችሁ ሰላም ነው ወይ ጆሲ ነኝ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ በዛሬ ቪዲዮ ደግሞ ላወራችሁ ወይም ልነግራችሁ የፈለኩት አሪፍ ነገር አለ የዛሬ ቪዲዮ የሚሆነው እንግዲህ ብዙ ሰዎች ለ2024 ዲቪ ሞልታችኋልና ለኢትዮጵያኖች በአሁኑ ብዙ ሰዎች እድል ያገኛሉ የሚል ወሬዎች አሉና ስለነሱ ነገር ላረጋግጥላችሁ በምን ምክንያትም ሊያገኙ እንደሚችሉ ማለት ብዙ ሰዎች ከኢትዮጵያ ማለት ነው እንዴት ሊያገኙ እንደሚችሉ ሪዝኑን መነግራችሁ ይሆናል ማለት ነው። ግን ከዛ በፊት ለዚህ ቻናል አዲስ ሆናችሁ ሰብስክራይብ አድርጋችሁ የዚህ ቻናል ቤተሰብ መሆን እንዳትረሱ። ሀሳብ አስተያየት ካለም ኮሜንት ላይ ጻፉልኝ። ይህ ቪዲዮም ብዙ ሰዎች የሚፈልጉት ቪዲዮ ስለሆነ ላይክ አድርጋችሁ ብዙ ሰዎች መጠቀም እንዲችሉ ማድረግ እንዳትረሱ ማለት ነው። ለማንኛውም ወሬ አላብዛባችሁ ወደ ጉዳያችን ንግባ። እሺ ጋይስ ተመልሼ መጥቻለሁ። ያው እንግዲህ መግቢያው ላይ ለመናገር እንደሞከርኩት በአሁኑ 2024 ዲቪ በጣም ብዙ የሚባሉ ሰዎች ሞልተዋልና በአሁኑ ደግሞ ለኢትዮጵያኖች ወደዚህ መምጭ ማለት ወደ ዲቪ የሚደርስ ለመድረስ በጣም አሪፍ እንትን አለ ማለት አሪፍ አጋጣሚ አለ ማለት ነው እና ብዙ ሰዎች በአሁኑ ዲቪ ደርሳቸዋል የሚሉ ወሬዎች አሉ ማለት ነው እና እሱም ወሬ እውነት ነው ማለት ነው። ብዙ ሰዎች ወደ ውጪ ማለት ወደ አሜሪካ ዲቪ የሚደርስባቸው ምክንያትም እንግዲህ እንዴት መሰላችሁ፣ ብዙ አገሮች አሉ። ለምሳሌ ከድንበር እያለፉም ይሁን በሌጋልም በኢሌጋልም ማለት ነው፣ በህገወጥም በህጋዊም ወደ አሜሪካ የሚገቡ ሰዎች አሉ እና ከነዛ መካከል ወደ አሜሪካ የገቡት ሰዎች ከአንድ ሀገር ላይ ለምሳሌ ከሜክሲኮ ብለን ብናስብ ከዛ ወደ አሜሪካ የገቡ ብዙ ሰዎች ካሉ እና የሜክሲኮ ዜግነት ያላቸው ብዙ ሰዎች ወደ አሜሪካ ከገቡ በዛ ዓመት ያ ለማለት ዲቪ ሲወጣ በዛ ዓመት ከሜክሲኮ የገቡ ሰዎች ወይም ደግሞ የሜክሲኮ ሀገር ያሉ ሰዎች ለዛ ዲቪ እንዳይሳተፉ ይደረጋል። የሚደረግበት ምክንያት በጣም ብዙ የአንድ ሀገር ዜግነት ያላቸው ሰዎች አሜሪካ ላይ በሚበዙበት ሰዓት ችግር ስለሚፈጥርባቸው ወይም ደግሞ ሌሎች ሀገሮችን መጠቀም ስላለባቸው እነዛ የገቡትን ሰዎች ካንስል ያደረጉባቸውና ማለት ሆልድ ያደረጉባቸውና ለሌሎች ሰዎች እንዲገባ ወይም ሌሎች ሀገሮች ደግሞ እንዲጠቀሙ ይደረጋል ማለት ነው እና የአሁኑም በተመሳሳይ መልኩ ኢትዮጵያ እና ሌሎች ልክ እንደ ኢትዮጵያ ያሉ ሀገሮች ብዙ ዲቪ ቻንስ ይኖራቸዋል የተባለበት ምክንያት ብዙ ሀገሮች እንደዚሁ እየገቡ በህገወይም በህገወጥም እየገቡ አሜሪካ ላይ የሚገኙ ብዙ ዜጎች አሉና በእነሱ ምክንያት ብዙ በዛው ሀገር ላይ ማለት ብዙ የበዙ ዜጎች ያሉበት ሀገር ላይ ዲቪ እንዳይሳተፍ ይደረጋል ማለት ነው። ስለዚህ በአሁኑ በዲቪ 2024 ማለት ነው በሱ ናይጄሪያም ብዙ ሰዎች ወደ አሜሪካ ስለላከች በ2024 አትሳተፍም ማለት ነው ዲቪ ላይ ሰው። ስለዚህ በዛ ምክንያት ናይጄሪያ ስለማትሳተፍ የናይጄሪያ የሚሰጥ የነበረው ለምሳሌ በናይጄሪያ 50 ሺህ ሰው የሚወሰድ ቢሆን ለምሳሌ ነው የሚወሰድ ቢሆን እነዛ 50 ሺህ ሰው ስለ ዲቪ ማለት ቻንሱ ስለ ወደዛ ሀገር ስለማይሰጥ ያ 50 ሺህ ሰው የ50 ሺህ እድል ለሌሎች እንደዚህ ሊሳተፉ የተፈቀደላቸው ሀገር ላይ ይበተናል፣ እኩል ይካፈሉታል ማለት ነው። ስለዚህ ብዙ እድል ይኖራታል ኢትዮጵያ የተባለበት ምክንያት እሱ ነው ማለት ነው። እና ልክ እንደ ናይጄሪያም የተከለከሉ ሌሎች ሀገሮችም ስላሉ የእነሱ የሚሰጥ የነበረው ቻንስ ወደ ኢትዮጵያ ሙቭ ይደረጋል ማለት ነው። በዛ ምክንያት ብዙ ኢትዮጵያኖች እድሉን የማግኘት ቻንሳቸው ከፍተኛ ይሆናል ማለት ነው። እና በዚህ ምክንያት በአሁኑ ዲቪ 2024 በጣም ብዙ ሰዎች ከኢትዮጵያ ይወሰዳሉ የሚል ወሬዎች ስላሉ እሱን ወሬ ለማረጋገጥ ነው የመጣሁት። ኮሜንት ላይ ብዙዎቻችሁ ስለጠየቃችሁ ስለ ዲቪ እንደነግራችሁ ስለጠየቃችሁኝ ይህንን አዲስ መረጃ ሳገኝ ለመንገር ነው የመጣሁት ማለት ነው። እንግዲህ አሁን ዲቪም በቅርቡ ነው የሚወጣው። ትንሽ ቀናት አካባቢ ነው የሚቀረው እና እነሱም ያው ቀኑም ሲደርስ እንዴት ማየት እንደምንችል እና ደግሞ ምን ምን ብናደረግ ቶሎ አክሴፕት የመደረግ ቻንሳችን ለወጣላችሁ ሰዎች ማለት ነው ምን ምን ይሆናል የሚሉትን ወሬዎች መጥቼ የምነግራችሁ ይሆናል ማለት ነው። ስለነሱ ማሳወቃችሁ ይሆናል ማለት ነው። እንግዲህ ያው የዛሬ ቪዲዮ ይህንን ነው ልነግራችሁ የፈለግኩት ማለት ነው። ለዚህ ቻናል አዲስ የሆናችሁ ያው መግቢያው ላይ እንደተናገርኩት ሰብስክራይብ አድርጋችሁ እንደዚህ አይነት አዳዲስ መረጃዎች እና ከኢሚግሬሽን ከስራ እንዲሁም ከኢሚግሬሽን እና ከስራ ከትምህርት ጋር የተገናኙ ቪዲዮዎች በምለቅበት ሰዓት ቶሎ እንዲደርሳችሁ ሰብስክራይብ አድርጋችሁ
የዚህ ቻናል ቤተሰብ መሆናችሁን እንዳትረሱ ማለት ፈልጋለሁ። ሀሳብ አስተያየት ካለ ደግሞ ኮሜንት ላይ ጻፉልኝ። እንድሰራ የምፈልጉት ቪዲዮም ካለ ዲቴል አድርጋችሁ ኮሜንት ላይ ብጽፉልኝ ለመስራት እሞክራለሁ ማለት ነው። ማለት በዛ በዛ ያሉትን ሀሳብ የተደጋገሙትን ሀሳቦች ለመስራት እሞክራለሁ ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። ይሄ ከመውጣታችሁ በፊት ይህን ቪዲዮ ላይክ አድርጋችሁ መውጣታችሁን እንዳትረሱ ማለት እፈልጋለሁ። በቀጣይ በሌላ ቪዲዮ የማገኛችሁ ይሆናል ማለት ነው። ባይ